አንቺ ግን በባሻ ለደራደር ማልሻል እንዴ እንዴ ብዬ ለደራደር እንዴ እሳቸው እኮ ባይኖሩ እናንተ አልጀላችሁ ሰማዴ ዛሬ ፋ ማለት ነው ፈልጉ አረ አባቴ እኔ ማሚዬ ካልፈቀደኝ ዛሬ ከዚህ ቤት ንቅንቅ አለ ወቤት አቤት አሁን ይቅሩላችሁ የምትቀሯት መስሉ እንዴ ማይ ዛሬ ማብረን ነው ፋ ምን ልበል አይዋል ዛሬ ደግሞ ኩያው አደረገ ለማንኛውም ያው ለሊት መታችሁ እንዳትቀሰቅሱ አራና መሽማሚ በቃ ደርሱ መልስ በየውኩ እስከ 9 ብንቆይ ነው ወይ ምን ነው በጊዜ አረኩ አባዬ 11 አይሻላችሁ መጣው በልክ በደስታችን ገረማ ማሚ እንዴ ምን አብረን ብንይ ነበር እስኪ ነበር ያው ማለት ነው አብረን እንሄዳለን አብረን እንሄዳለን እንግዲህ ሁሉንም ቦታ ተቆም ያልሽው እኔ አልኩት መጅ ነው ያይና አባት መታረቁ ይሄ ዴቪዬ በቅርቡ ጊዜው ቀርቧል እንጠብቃለን ኤኒዌይስ ለምን እንጠብቀን ስራ እ ዴቪዬ ነኝ ፍቅርባ ማን አሁን ይሄ ወንዳውን ባልሰው ነው ማ እንደሱ ማቆና አስቀያሚ ልጅ ነው የሚሆነው እቺ ልጅ ግን ከኔ ጋስቶን ማና አባቱ እንደሚነግረው አላቀ እንዴ ምን ነው ፊት እስቲ ያ ኮሙንድ ማኖ ግርማ ቆይ ከሷ ጋር በሰላም ጊዜ ማሳለፍ ይቻል ማለት ነው ዛሬን እንኳን ቢተዋት ምን አለ በደስታው አቀ አሁን እስከ ቁጥጥር ውጪ ይሆነ ነው በጣም በዛ በልበል ባክኑታ እኔ ጻባሉ ድን ቤት ቀይረን ጠጣ ነይ ሳባ አንተ በጣም ቡርቱ ሆነ እስቲ እስቲ ቆይ ማሰራፊ መሰለኝ። አረ ምን ነው? እኔ ምን ትናንት ምን ሆናችሁ ነበር? ማለት ምን ሆነ? የመብራት ፖል ራሱ እኮ እንደዚህ ቀጣይ ነው። ማዘራወቀች እንዴ? ቆይ ምንም ተዛላችሁም እንዴ? ስትገቡ እኮ ቁጭ ብለን ነበር። አረ ምንም ተዛይለኝ በእናት ስማ። በኋላ ልብሱን ላውንደሪ ስጥልኝ። እሺ። Wow.
علي ما تعال تفطروا ነገር በጣም ይቅርታ ችግር የለውም አለፈኩ እስከመቼ እንደዚህ እንደምንቀጥል አላውቅም ግን مش ለምን ያንተ ስም ሲጠራ እንደዛ እንደሚሆን እኔ ሊገባኝ አልቻለም ምን አድርግ ይሆነው እንደዚህ ጥምድ አድርገ ያዘ እኔ ምን አውቅለት ያው የሚስቶን ደሞች ባህሪ ይመስለኛል እኔ ምን ልቃል አንቺ ምን ትይ አሁን ምን ያሰብክ ነው? ስራ መጀመር አለብህ። በግርምሽ ፊት ሙሉ ሰው ሆነህ መቆም አለብህ። እምነት ሊጥልብህ ይገባል። እሱቤ እሱ ኮሚ የሚፈልገው ነገር በቅጡ ማይናገር ሰው። ቆይኔ እንዴት ነው እሱን ፍላጎት ለማሟላት የምችለው? ይሄን ደግሞ አንቺ በደንብ አድርገሽ ታውቂያለሽ። እሺ በቃ እንዳልክ ልደፈው ነው እና አተላ ነው ዛፍ ስር ምደፈው እዚህ ኮኑ ሁሌ ምደፈው ምን ማለት ነው እዚህ ሽታ እኮ ያመጣል ምን ነው ግረኩዚ ነው ሁሌ ምደፈው አባታ ተከራከረኛለ እንዴ አንተው ሄድገባ ሽታ ያመጣል ይያልኩ አንዴ ምን አባቱ ይከራከረኝ አረ ባክሽ አቅርቢልኝና በልጭ ቶሎ ልመለስ። ግርምሽ ያጉርሰኝ አቅርበሽ መብላት ነው በማያጥንት ሁለተኛ እንደዚህ እንዳትይ ምን አይነት ልጅ ባካችሁ ልገልኝ ነው እንዴ ብላንጂ አይ በቃ
ልጄ ጓደኞች የሉም እንዴ? እነሱ ጋር ነበርኩ ትንሽ ልጅ ኮመትች። ዛሬ እኮ ሚካኤል ነው ቤተክርስቲያን አንሄድም? እኔ ነገ ሄዳለሁ። ከፈለክ አንተ ሂድ። ትሄድ እኮ ጥሩ ነበር። ዛሬ ሰዎቹ ምን ነክቷቸዋል? ፈልግ የሚያስፈልገኝና ማያስፈልገኝን ለይቼ ማቅ ትልቅ ልጅ እኮ ነኝ። እንዴት ነው ነገሩ? ሄሎ ቃል። ሄሎ እንዴት አመሽሽ? ደህና ነኝ። ተኝተ ነበር እንዴ ቀሰቀስኩ? ትንሽ ጋደም ብዬ ነው። በሰላም ነው? አዎ በሰላም ነው። ትንሽ እኮ ስትናፍቀኝ ጊዜ መውጣት ከቻለሽ ወግ ማድረግ እንችላለን። አሁንማ የግርምሽ መምጫ ሰዓት ደርሷል። ካልሆነ ነገ ጠዋት እንገናኛለን። ደስ ይለኛል። አሁን ግን ልተኛ በቃ። ምን ነው ደበረ? አልደበረኝም ቃልዬ። እኔ እኮ ነኝ አውቃለሁ። አሁን ምን እንደሆንክ ንገረኝ። ቤተሰቦች የሌላ የማላውቃቸው ሰዎች እየሆኑብኝ ነው። የሚያደርጉት ነገር ሁሉ ግራ የሚያጋባ ቢ ግቢ በቆየሁባቸው ጊዜያት ይሆናሉ እንዲያደረጉኝ እንዳላስብ ደግሞ ችግሩ ከኔ እንዳልሆነ አውቃለሁ። አይዞክ፣ ሁሉም ነገር ይስተካከላል። እሺ፣ ተስፋ አደርጋለሁ። በቃ አሁን ተኛ፣ እረፍት አድርግ። ደህና ደር። ደህና ደር። ረፍት ይበቃሻል። ስራ መጀመር አለብሽ። እሺ ጀምራለሁ። ትንሽ ጊዜ ተራራጭና የራስሽን ነገር ካየሽ በኋላ አንዴ የጀመርኳ ትቆማለች። እሱን ተጨማምረን የራስሽን ነገር ትጀምሪያለሽ። እሱ እኮ ቀስ ብሎ ይደርሳል። ቀስ ብሎ የሚደርሰውማ ያለ ጊዜ ዘሎ ወንድ ልጅ ላይ መንጠልጠል ነው። Thank you.
እስቲ ሆነውን ነገር ንገረኝ። እኔ በሰማመኑ ሆኜ የሆነ ነገር ውልብሽን ይታጂ እንደምንም ከራሴ ጋር ታግዬ ስነቃ በሩ ክፍት ነበር። ስወጣ እማዬ ወርቃለች። ከዛም በኋላ ነው ቃል የመጣው። ራስን አታስጨንቅ። በላ አንደኛውን ሸኝ እስቲ። ይወይ መጣ። የኔ ልጅ ይሄ ነገር በዘር ተቀባብሎ የሚመጣል ሁሉም ቦታ ያለ የመጀመሪያ ልጅ ግብሩን ማስቀጠል አለበት። የመጀመሪያ ልጅ ግብሩን ካላስቀጠለ እብደት ወይም ሞት። ሰይጣን በዚች ምድር ላይ የተሰጠው ስልጣን ቢኖር ይሄ ነው። አስተውል ባሻ። ይቅርታ አርጉልኝና ድፍረት ካልሆነብኝ ይሄ እኮ የሞኝነት አሳብ ነው። እንዴት እንደዚህ አይነት ነገር በዘር ሊተላለፍ ይችላል? እርሱ ሲይ ነገር እንዴት አምኑ ይቀበላሉ? ልጄ ይሄ ነገር አንተ እንደምታስበው አይደለም። ቀላል ነገር አይደለም። ለማንኛውም ጸበሉን ተመላልሳ ተጠመቅ። እናንተም ከጎኗ እንዳጠፉ ባሻ ድብቅ ኮናት ያወቋት ምን ነካ? የኔ ልጅ ላለፈው ክረምት ቤት አይሰራም። ተው እንጂ ደ ስማ። ግን ከዚህ በኋላ ይመጣ ይመጣታል እንጂ የነገርማ አይቀጥል። ይኸውልህ የኔ ልጅ ይሄ ነገር ወዴት እንደሚቀጥል አስተውልና ወስን። ምላሹ በኋላ ሊከብድ ይችላል። ከዚህ በላይ ምን እንደማይመጣ ስባከ ቆየን ዲከመጣ አያው ነው የምጣው። እና ችግራለ ቤት መተኛት አልቻልኩ። ሲጨንቀኝ ነው ተነስቼ የመጣው። ማለት ምን ተፈጠረ? እኔ እንጃ። እኔም ግራ ገብቶኛል ባክ።
በቃ ባክሰን ሻረፈ በልነው ተንቁርስን በላለ አንድ ግራ ያጋባኝ ጥያቄ ልጠይቅ። ጀበና አምላኪ ማለት ምን ማለት ነው? አረኔ አላቀም ግለም ጠየቀኝ። ምንም ለማውቅ ምን ነው ደነገጥክ? ጥያቄህ ነው? በል ወጥን ቁርሱ መብላቱ ሳይሻል ነገር እሺ። ያንተ ወሬ ለነሳ ማይመች ጀበና አምላኪ አታፈጥ ጣ ልብስ እንኳን ልቀይር እሱ ሳይሻል ነገር ነው አጣላ። ጀበና አምላኪ ጣት ነው። ሰላም ወለኝ አባቴ። ጌታ ይሁን ከሴት ነገረኛ ከወንድ ቦክሰኛ ጠብቀኝ። ወጣ ሰው ጥንቅሽ እንደ ማ እስካሁን አልተነሳችም እንዴ? አዎ አልተነሳችም። ይድስቲ ስልኬን አምጣልኝ አልጋ ላይ ነው። ምን ነው ይደብረት መስላል? ይሆን ያለው ነገር ምንም ሊገባኝ አልቻለ። ጭንቅ ብሎኛል። እኔም ለመቀበል ከብዶኝ ነበር። አንተ ግቢ በነበርክበት ጊዜ በጣም ያማት ነበር። በተደጋጋሚ ለነገር ፈልግ ነበር። ግን የምን ነገረኝን አስተውሳል። ልጅ አደረ ለወንድምህ ምንም ነገር እንዳትነግር። ይሄን ነገር እሱ ካወቀ በግድ የለሽነት ሊያስቆመኝ ይሞክራል። ግን ሁሉ ነገር መልሶ እሱን ስለሚጎዳ ወንድምህ ላይ እንዳትጨክን አደራህ ልጅ። አደራህን እንዳትነግር አደራ። እንጂ አለ እና እኔ ምን አገባኝ? ሁለታችሁ ባወራችሁት ጉዳይ ላይ እኔ ምን አገባኝ? ደንስ በሰላም ነው ስልክ አጣንሽ? አንተም አልተባልክ ያንሉ ሰዓት ስደውልልህ ደብሮኛል። ባክሽ መውጣት ከቻልሽ ላግኝሽ። አሁን ገና ነው ቤት የገባሁት። እንዴ ቤት ትከምናለህ? ኧረ የት ቆይተሽ? አሁንማ ቤት የገብቼ አዲስ የተገዛልኝ ቀሚስ ለለካ ስለኔ ደወልከው። ኧረ ማን ገዝቶልሽ?
አዮብ አዮብ አይ አቤት ሂድና እስቲ ሽሮን አስፈጭተን አዛች በማዳበሪያ አለችልኝ። ምንም ያስቸኩል ነገር አለ? ነገ አይፈጭም እንዴ? ጎረመስክ ማለት ነው? እራት ምን አባክ ልትበላ ነው? ነገ ምናምን ይፈጭም እንትለኝ በሊድና አስፈጭና ነው። አራጅ ምን ጨዛ በምን ልታስ? አረ ከልቡር ምን ሆነሃል አንተ? ያው ለበላይ እንደምትለው እና ከዚህ ነው የገዛችሁ ሽሮ ነው ባልና ስጣ። ካስከፈለ ከፈል፣ ካላስከፈለ ብሩ ይዘል ጨምሮ ያሱ ወይ በስማ ከምንም ጀምር አላውቅም። ያለውን ነገር ባሻ ነግረውሃል አይደል? አዎ ነግረውኛል። ግን እንዴት ሊሆን ይችላል? ባለስ ነገሩ ትንሽ ግራም ያጋባ ነገር ነው አይደል? እኔም ግራ ያገባኝ እሱ ማለት በቤተሰባችሁ ውስጥ እንደዚህ አይነት ነገር እንዴት ሊፈጠር እንደቻለ አላውቅም። አዎ ልጅ ያለው በጣም ያመኝ ነበር። እናቴም ለዛፍ ትገብር ነበር። አባቴ ደረሰባትን ማስቆማት ከዛ እናቴ በጠና ታመመች። የቻልነውን ሁሉ አደረግን፣ ግን ልናተርፏት አልቻልንም። ይህን ተግባር ካቆም ሁላችንም ጨርሰን እንደምችል ደጋግማ ትነግረኝ ነበር። እዛ የእናቴን ተግባር ቀጠልኩት። ግን አንድ ቀን አባቴ ደረሰብኝ የማስቆም ነው። አባቴ ግን ከዛ በኋላ ብዙም አልቆየም። ከ15 ቀን በኋላ ራሱን ሳሎን ሰቅሎ አገኘሁት። አይዞሽ አሁን ተረጋጊ። ምን ያህል ከባድ ጊዜ እንዳሳለፍሽ መገመት አይከብድም። ቢያንስ ግን አሁን ተገላግለሽዋል እኮ አይደል? አሁንም ያው ነኝ ባክ። እዛው ላይ ማለት አሁንም ታምኝበታለሽ? እስኪ እንዳላምንበት የሚያደርግ አንድ ነገር ንገረኝ። አይ አሁን ላይ ምንም ልነግርሽ አልችልም፣ ግን አንድ ነገር አድርጌ አሳይሻለሁ። አመሰግናለሁ። በቃ ልሂድ።
ቡና እንዳላፈላለህ ያው እሺ አመሰግናለሁ። እሱ የሆነ የተፈጠረ ነገርም አለ። ቃልን ግን አስተውለሽዋል? ጸባዩ እኮ ከቀን ወደ ቀን እየባሰበት እኮ ነው ያለው። በተለይ ደግሞ ከመርቃታችን በኋላ ቢያንስ የተፈጠረውን ነገር ይነግረኝ ነበር። አንድም ቀን በዚህ ልክ ድብቅ ይሆናል ብዬ አስቤ አላውቅም። ግን የሆነ የተፈጠረ ነገር ካለ ምን አረጋግጣሻል? ምን አማራጭ አለን? እጹቤ ቅድም ስልኩን ጆሮሽ ላይ ስለዘጋሁት በጣም ይቅርታሽ። ችግር የለውም ቃልዬ፣ ግን አውቃለሁ እንደምትፈልግ ይሁን ኩልሽ አይደል? ግን በቃ ፕሊስ ለመረዳት ሞክሪ። አረ እንደሱ አይደለም፣ እኛ እኮ ጓደኞች ነን አይደል እንዴ? በቃ የተፈጠረውን እያንዳንዱን ነገር ንገረን፣ እንድንነግረን እንፈልጋለን። እናንተ ለምንድነው አትረዱኝ? የሚናገር ቢሆን ነገር አልነግራችሁም ዴቭ? አንተ እንኳን አትረዳኝ? እሺ ምንድን የተፈጠረ ችግር አለ እንዴ? አይ ምንም የለም፣ እንዲሁ ደብሮኝ ነው። አይመስለኝም። ልትነግሪኝ ካልፈለግሽ ችግር የለውም። አንዳንዴ የምትወደው ሰው አንተ በምታስብለት ልክ ካላሰበለት ትጎዳለህ። የእሱ ጉዳት ያንተም ካልሆነ ምኑ ጋ ነው መዋደድ የሚሰራው? በቃ ተረጋጊ፣ አይዞሽ፣ ደግሞ ሁሉም ነገር ይስተካከላል። ራስሽንም እንደዚህ አታጨናንቂ እሺ? ማይ
ነገጧት ጸበል ይዘናት ሜዳል በሌሊት ካልሆነ ግን አይሆን በቃ አስተነሳቀስከኛ እሺ ግልግባተኝ ሰዎች ስንባል ስሜታዊ ሆነን የምናደርጋቸው ነገሮች ወዳሎና አቅጣጫ ይወስዱናል። አንቺም የምትጀበት መንገድ ትክክል አይደለም። ሁለት እግር አለኝ ብሎ ሁለት ዛፍ ላይ ወጣ። ደግሞም ባንቺ ህይወት ውስጥ ሁለት አምላክ እንዲኖር አትፍቀጂ። ካንድ እግዚአብሔር ውጪ ባንቺ ህይወት ውስጥ ማንንም እንዲወስን አትፍቀጂ። ለልጆችሽ ደግሞ የተሻለውን መንፈሳዊ ውርስ አስቀምጪላቸው። ወይ ባሻይ ነገሩ ሁሉ ከበደኝ። ሁሉም ነገር ካቀሜ በላይ ሆነ። አንቺ በፈጣሪ አምሳል የተፈጠርሽ ፍጡር ነሽ። ከክርስቶስ የከፋ በደል አልደረሰብሽ። ሄ ባሻ ሁሉንም ነገር ይተረዱኝ አይመስለኝ። እኛ የገጠመን ነገር ፈጣሪ ከሰጠን ጋራ ብናወዳደር የተሰጠን ብዙ ነው። አይ ባሻ ምንም ነገር አልተረዱኝም ማለት ነው? ይሁን ብዬ ያንን ዛፍ ስትቀልቢ እንዳይሽ ነው የምትፈልጊው? እሱስ ልክ ነው። መሞት ይላል ቀረ ወደ ፈጣሪ ተጠግቼ እዛው ገዳም ይገብቼ ብሞት ይሻለኝ። ስብአት ላቦልን ፍስክስ እንደዛ ይባል። አሁንም ዲያብሎስ ልጫወትብሽ የሚፈልገው አንቺ ውስጥሽን ያመኛል ብለሽ ስላሳመንሽ እንጂማ አቅም ቢኖረው ገና ያኔ ግብሩን ያጎደልሽበት ጊዜ ነበር የሚወስድሽ። ለማንኛውም ወደ ቤት ግቢ። እኔም አንድ ጉዳይ ስላለኝ ደረስ ብዬ መጣል። እሺ ባሽ ሰላም። እማዬ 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 ንቂ ባክሽ እማዬ እማ
بسلام لي فلك ما تا لا وراش مفلقو نغير نبره سميتش طرو ادلم اش مندنا يونا يتفطر شجر الله سلازي اني نات غار تولم يدالبن يمن شجر يتفطرون شجر اذا سندرس نغريشالو يعني كزي مهيد يعني هل اسفلاكي نو او يعني شي زي مقيت دمو لي لا يفطرو شجر سلالنا እሺ ቢያንስ ነገሮችን ማስተካከልበት ጊዜ ስጠኝ። እሺ አንድ ቀን አለሽ በዚህ አንድ ቀን ውስጥ ማዘጋጀት ያለብሽ ነገር አዘጋጂ። መሰናበት ያለብሽ ሰው ካለም ተሰናበች። አንድ ብቻ ማየ ቆይችን ብቻ እንኪንኪ አሁን ምን እንደም ይሰማሽ? ውጋት ነው ይስማ አማከልኝ ከዚህ በኋላ እንድስቀያ ተፈቀደ ማየ እንዴት የማይሆን ነገር እንዳደርክ ጠይቀኛልሽ ቃልዬ ወይ ካልሆነ አንተ ዝም በል በማያገባ ጣልቃ አትግባሽ አቤት እንዴት ነህ? ደህና ነኝ መልሼልውልሽ። ዛሬ ግድ መገናኘት አለብን ቶሎ ብለህ መልሰህ ደውልልኝ። በሰላም? አዎ ግን ከዛሬ ማለፍ የለበትም። ይሻል ይቀስት ይዘው እንገናኛለን። እሺ እሺ ናንዴ አንድ ቦታ ደርሼ እመጣለሁ ቶሎ ነው የምመለሰው። እሺ ችግር የለውም ግን ይዮ አደራ እዚህ ቤት የቡና ዘር እንዳለ አደራ። እሺ አልኩኩ
እንካ ቻርጅ ሰካለኝ ቶሎ ነው ማለት እሺ ይሁንክ ነው ምንም ማምን አስጨነቅሽር የማውቀው ቃል ይሁንክልኝ አይደለም ወይ ምንድነው የተፈጠረው ለምን አትነግረኝም እንጽበይ በውትሽ አንዳንዴ ለታውሪ ማትሽ ነገር ይገጥምሻል እና ያ ነገር ካለፈ በኋላ ነው ቀለል የሚለው በሰዓቱ ብዙ ነገሮችን ሊያሰጥሽ ይችላል እኔ ግን እንደራሴ ስለማይ ምንም ነገር ደብቄ አላውቅም ነበር እሺ እኮ እንደ ጉዳዩ ነው የሚመስለው ለማንኛውም ግርምሽ አንድ ከባድ ውሳኔ አስተላልፏል። ይህንን ነገር ስነግርክ በጣም እያዘንኩ ነው። ማለት? ክፍለ ሀገር የግርምሽ እናት ጋር ልንሄድ ነው። ታዲያ ምኑ ነው የሚያሳስበው? ድጋሚ ወደዚያ እንመለስ። ስለዚህ ይቀለልሽ አይደል ማር? እ? ማመን ያለ ማመን ያንተ ፋንታ ነው። እንደዚህ ማታረግ። ምናልባት ፈጣሪ በድጋሚ እንድንገናኝ ከፈቀደ እንገናኝ ነው እንጂ እሱ ማለ ይሄ ነገር አምኚ እንድቀበል እየጠበቅሽ አይደል ማር? እና ለዚህ ነው የጠራሽ? ሄሎ ማሲ እህ መጣ
ግልቦና አጋጣሚ ወንድምሽ መጣው ጉድ እንዳይፈላ ባክስ እንቶ አይመጣ ራስ ላቅርብና እንብላ አይበላ እንትን ስልክ አስደው እሺ ልብስ ቀይር ምንላሳል እሺ Thank you.
ጋ ደርሽ ይመለሳል ማታ ቤት ውስጥ ምንም አልነበረም ማለት ይታም ለክፉ ቀን ተብሎ የተቀመጠ ትንሽ ነገር ነበር ለማንኛውም ውስጥ ተነሳ ብላ እሺ ፊት ግን ደና አይመስልም ምን ሆነ ደና ማለት መስሎ ማንተ ይሁን የደበከኝ ነገር ማለት ምንም የለም ግን ራስን ጠብቅ ይሄ ነገር ምን ይዞብን እንደሚመጣ አይታወቅም አንተም በእናት ተረተረት ትከራከረኝ በእንተሎ ድርሰና እንዳት ቆይረም ከዛሬ ራሴን ገደል አፋፍ ላይ አቆሜን ውስጥ ተብከሽ ነበርው እና አባክሽ እንሂድ አዘኑ ይበቃሻል ግርምሽ ትንሽ ቀናት ብቻ አስጠኝ ነገሮችን ማስተካከልበት ጊዜ ስጠኝ በፍጹም አይሆንም አልችልም መሄድ አለብኝ ከዚህ እሺ ቆይ ለምንድን ነው ሆንኩም ማትነግረኝ በእኔ ምክንያት ይኸውልሽ የብዙ ሰዎች ነፍስ ጠፍቷል ስለዚህ እኔ ፖሊስ እየፈለገኝ ነው ፖሊስ ደግሞ ሳይዘኝ ከዚህ ሀገር ቶሎ መጥፋት አለብን አንቺን ደሞ እዚህ ጥየሽ ብሄድ አንቺን ይዘው እኔ እጄ እንድሰጥ ያስገድዱኛል ስለዚህ ባክሽ እንሂድ እሺ እንሂድ አድለ ግን በጣም ደስተኛ ነኝ ያው እንግዲህ እንዳንተ ይጎደለኝ ነገር ሳይሆን ያለኝ ነገር ስለማስተውል ይሆናል ይሆናል ደሞ ሰሞኑን እንደ በፊቱ ላይ እንገናኝ እንችላለን ለምን የልቴር ነው የሆነ ኮንስትራክሽን ድርጅት ውስጥ በረዳት መስራት እንችላለን በረዳት ነው በቃ 5 አመት የተማርከው ለዚህ ምን ታረጋለህ ያው እንግዲህ አንተም ወንድም ሚበለው አጥራ በእንግሊዝኛ እየተረዳኝ ነው
ይሆናል ይሆናል ሄሎ ጽሁ ሄሎ ቃል ቃል ስልኩን ይዤበት ወጥቼ ነው ይደውልሻለሁ እዩቢ ቤት አይደለህም እንዴ አዎ ቤት አይደለም ግን አሁን እየገባሁ ነው ይደውልሻል ቆይ ቆይ እንዳገባ የማወራህ ነገር አለ ካፌ ጠብቀኝ እሺ ጽቤ እናታችን ይህን ስታደርግ እንኳን እሱ ሩቅ የነበረው እኔ አጠገባ የነበርኩት እንኳን አላቅም ነበር። እስኪ አስቢ፣ ይህ ምን ብሎ ነው የሚነግርሽ? በሆነ ልታዝኝበት አይገባም። እዮቤ፣ ምን እንደምልህ አላውቅም። በአንድ በኩል ደግሞ እሱም ልክ ነው። ብቻ ግን ይህን ነገር አውርታችሁ ፍቱት። እሺ፣ ቤት እንደገባህ ደውለህ አገናኝም። አሁን ግን የሆነ ነገር ውሰድ። አይ በቃኝ፣ ተልኬ ነው የመጣሁት። መሄድ አለብኝ። ሰላም ወንድሜ፣ ስራ ፈልጌ ነበርና ወደ አንተ ተጠቁመው። ስራው ላንተ ይሁን ወንድሜ። አረ ግዴለም፣ እኔ በዚህ ሰዓት ስራ ማመረጥበት ወቅት ላይ አይደለሁም ያለሁት። ስራውን ትወጣዋለህ? በጣም ነው የምወጣው፣ ስራው ስለሚያስፈልገኝ ነው። በዚህ ሰዓት የምትወጣው ከሆነ ነገ በጠዋት መተህ ስራ እንድጀምር። እሺ እሺ፣ እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ። ምንም እዮቤ እንኳን ፈጣሪ ያተረፈ። አሁን እንዴት ነህ? ተሻለ? ኧረ እኔ ደህና ነኝ። እነሱ እኮ ዝም ብሎ ነው የሚጨነቁት። ቃልዬ፣ አንዴ ውጭ ላዋራ። ለአስቸኳይ ነገር ፈልጌው ነው። ይቅርታ ይዤባችሁ ልወጣ ነው። ኧረ ችግር የለም። አንተ ልክ ነበርክ። አንዳንዴ በህይወታችን ለሰው ማንናገረው ችግር ይገጥመናል። አሁን ግን የመጣሁት ስለሱ ላወራ ሳይሆን ልሰናበት ነው። ምክንያትሽን ባውቅ ግን ደስ ይለኛል። እነግርሃለሁ። ከዛ በፊት ግን አቅፌ እንኳን ባይወጣልኝ ናፍቆት አንድ ልቀፍ።
አንቺ ነሽ እንዴ? አዎ ነኝ። ከጨረስክ ነው ይድን ይችላል። ትንሽ ላይን ያዝ ያርጋ። እሺ? አይዞሽ። እግዚአብሔር ካለ ታገኝ ይሆናል። እሺ? ቃልዬ በዚህ ሁሉ ችግር ሰዓት ትቼ ልሄድ አይገባም ነበር። እሺ ምን ላርግ? ሲያምህ እንኳን መድኃኒት አልሆንኩም። ሲከፋህ ላጽናናህ አልቻልኩም። እኔ ክፉ ነኝ። ቃልዬ አትቀየመኝ። የያዘ ይዞኝ ነው። ልጄ ከዚህ በላይ መቆዘሙ ይብቃ። አንተም ወደ ስራ ግባ። ወንድምም መጨነቁን ትቶ በሚቀጥለው አመት ትምህርቱን ይቀጥል። ችግራችሁን አውጥታችሁ ጣሉት። ባሻ ማታ ማታ እንቅልፍ የሚነሳኝ ጉዳይ ከዛሬ ነገ ይቆማል ብዬ ብጠብቅም ሊቆም አልቻለም። ይሄ ነገር በቃ ለዛፉ ካልገበርኩ መቆም አይችልም። አየህ ደህና በርትተ ነበር። መቋጫው ላይ ስትደርስ ግን አፈገፈክ። ለማንኛውም ይሆናል ያላችሁትን ነገር አድርጉት። እንዴት እንደዚህ ይሉኛል? እኔ ይቆማል ብልህ ውሸታም ልትለኝ፣ አይቆምም ብልህ እርሶ ትልቅ ሰው አይደሉም ወይ? እንዴት ይሄን ነገር ያስባሉ ልትለኝ ነው አይደለም? አመሰግናለሁ። ግርምሽዬ ግን እኮ አሁን በጣም መሽቷል። ለምን ነገ ጠዋት አንሄድም? ሆነ በፍጹም አሁን እኔ ጥሩ ስሜት እየተሰማኝ አይደለም። ፖሊሶች ከመጡ ሊዞሩ ይችላሉ። ቀስ እያለ ተጠንቀን ይላል። እሺ
قال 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 لا سنسات هنا عند ساكم نام بيونكم رفتي وايد لينا Hello, Salami. Good evening. Salam, Dave. How are you? Gizi kallish bakish last chagrish na bare. Yam chilo kon chagri lo mundu no. Bas chak koi bichara isfaligini. Na tha ganay intam bata faligini biye na bare. Ashi, auni ora srala ini sijar sna ukaralo baka. Ashi, baka da willing. Bata mo ham sakin. ምን ያረከል? ቃል ችግራችን ይሄ ቢሆንስ? መከራችንን ያበዛው ይሄ ተላኑ ተላን ነበር? ባክናኔ ምሳን ብላና ሊልበት። አንተ ገባ እኔ ጨርሽ ይመጣል። ግን ቃል አንተ ማለት አላምን አልከኝ እጅኮ ይሄ ነገር ይሁን ይመስለኛል አይ የኛ የሰውቻ ሰፈሰብ ምን ያህል እንደወረደ መታቀው ማለት ነው እንዴ ቆይ እንዴት አፈርን አውጥተህ ስለጠርክ ችግርም አብሮ ይጣላል ተብሎ ይታሰባል ምን ለነገሩ ምን አተላለ ዛፍ ይያለን የሌለፍ ልስፍና ውስጥ የገባን ሰዎች አይደል ይወል አንተ የምታምንበት ሳይንስ ራሱ የሰው ልጅ ይሆናል ብሎ ያመነበት 90% የመሆን እድላሉ ይላል ዮባ ዛሬ አልቻልኩሽም ያስገነዘብሽ ነው አንዳንድ እንኳን ከታናሽ ተማር ምናባ ፈልጋለሁ ብለ ጠፍተኝ ዝምታው ፈልጋለሁ ከመጣው ጀምሮ ነው እኮ ነው የምለፈልግ
ስለዚህ ምን እንደሚሰማ ማወቅ ፈልጋለሁ። ከዚህ በኋላ ስለሷ ምን ብየላስ? ለምን አስባል? ፕሊዝ ሚሰማህን ነገር ማወቅ ስለምፈልግ አጠገብዩና ደስተኛ ላደርጋት አልቻልኩም። በዛ ላይ አዝናብን ሄደች። ይሄን አንተም ታቃላል ታቃል ይቅርታን ሁሉ ለምጠይቅ ቻዲ በእናት ግን የሷን ይቅርታ ማግኘበት መንገድ ቢኖር ብለህ አስበህ ታቃል? ሊሆን አይችልም። ከዚህ በኋላ ሊሆን አይችልም። ያልሞተ ሰው ይገናኛል ነው የሚባለው? ማን ያቃል? ፈጣሪ ሆነ ተአምር ፈጥሯን ሊያረጋችሁ ይችላል። ዴቭ በእናት ዝም በል። እኔ ለማጻናቱ ላይ የማይመስል ነገር አትበል። ግን እንደዛም ሆኖ ማለት ነው ከእሷ መታኒ ከጸጸት ይበዳኩኝ ደስ ባል። ዴቪያ አልገባም እንዴት ተነፈቀሽ እንኳን አልገባም። ምን አባንም ታጠጥ ቺርስ። ቃልቶ ለበለብስን ቀይርና ምን ይልብቦታል? ደፍ እኔ ነገር ልማርልህ ማል ምንውና ላቧት ቀልድባክ ልብስን ቀይርና ምን ይልብቦታል አልኳን። ቶሎ በለውን ሰዓት ይልኝ። ዲፍ ምን ነው ነው ማንንም ይለለበት ቤት ውስጥ ምን አስበ ነው ይዘኝ የመጣ? ቃል ተረጋጋ። ገና ውስጥ ማሳየ ብዙ ነገር አለ። ራስን ኮዲው አታወዛግ። ዲፍ እያለም እንኳን አይደለም አይደል? እባክህን ቃል አንድ ነገር ብቻ ቃል ግባልኝ። እ? ውስጥ መታየው ነገር ሊደብር ይችላል። ግን ምንም ነገር ቢፈጠር ለበጎ ነው ብለ እንደምታልፈው ቃል ግባልኝ። ምንም ነገር ሳላይ ምን እንዴ ይሄን ጥያቄ እንዴት ጠይቅ? እመነኝ ቃል። እሺ በለኛ። እሺ
አሁን መረጋጋት አለብሽ። ስሜትሽ እኮ ይገባኛል። ግን ምንም ማድረግ አልችልም። በቃ ቃልዬ፣ ከአሁን በኋላ ግን ከአንተ የትም ተለይቼ መሄድ አልፈልግም። አሁንም እኮ ስትባይ እምቢ ብለሽ፣ ዋናው ነገር ግን ደህና ነሽ። ታያለህ ደግሞ በቅርቡ ተነስቼ አሯሩጥሃለሁ። አርጎልኝ ነው? ይልቅ አንድ ሰርፕራይዝ አለኝ። ይህን ጨፍን። አይን የሚያስጨፍን ንጹቤ ማለት እንዴት? ኧረ እባክህ ምነው እንኳን ባለፈው ነፍሱን ይማረውና ግርምሽ ውጭ ያደረቀን እዚህ መታ አላደረ ባለጌ እሺ፣ ምን ሚስተር አታውቂም እንዴ? እሺ ደስ ለማንኛውም ግን እንኳን ደስ አለ። በሉ በቃ እኔ ልሂድ። እኔ ምን ቃል ሰላም እና ስለምትባል ጫጫዎች አለው እንዴ? አዎ አጫውቱኛል። አዎ እና ዛሬ ወንድሟ ለስራ ፊልድ ይወጣል። እኔም እድል ልሞክራ። በሉ እንግዲህ እኔ ከዚህ በላይ አልችልም። እኔ ጌታ ቻው ሜዳውን ፈረሱ ሚኸው አይቅና ቻውን ይመቻችሁ። አምላክ በብዙ የሚፈትነን በጥሩ ሊሾመን ነው። ሁሉም ነገር ያለ ምክንያት አይመጣም አይሄድም። ስለ ሁሉም ነገር ፈጣሪን ማመስገን ይሻላል። አሁን ላይ ከበፊቱ በጣም ደስተኛ ነኝ። ተመስገን።
ባለቅሽ አይደለም እንዴ? ምን እንደምመጣ ማይታወቅ።